እሺ፣ እንደምን ዋላችሁ ተመልካቾች? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ መክሰስ ልንሰራ ነው። አብረን እንሰራለን። ምን እንደምሰራ ሰሊጥ አለ እዚህ ጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ አረንጓዴ ሽንኩርት፣ ቃሪያ፣ ቲማቲም፣ ስዊት ፖቴቶ ስኳር ድንች፣ ግማሽ ሎሚ፣ ኦል ፐርፐስ ዱቄት፣ ስፒናች፣ ኦሊቭ ኦይል። ባይዘዌ አልመንድ ኦይል ቢሆን አሪፍ ነው። ጨው አለ እዚህ። ደግሞ ሚክስ የሆነ ኦርጋኒክ ቬጅቴብል አለ፣ ቢንስ፣ ካሮት ምናምን ማለት ነው፣ ሚክስድ የሆነ እና አብረን መክሰስ እንሰራለን። ቀንሼ ኦልሬዲ እዚህ ላይ አድርጌ ያለው መፍጫው ላይ የምፈልገውን ያህል አድርጌ ያለው። ወደ አሰራሩ አብረን እንሄዳለን። ተከታተሉ። ይሄ ጀስት ለማሳየት ነው። ስዊት ፖቴቶን ኦሬዲ ቀቅዬ እዚህ ውስጥ አድርጌያለሁ፣ ሁለት ፍሬ ይሄን የሚያክል ማለት ነው። እዚህ ውስጥ ከስር አለ እዚህ ውስጥ። ይሄ ጀስት ለማሳየት ነው፣ ጥሬ ነው። ስኳር ድንች ማለት ነው። አሁን እነዚህን ጨማምሬ አብረን እንሰራለን። ተከታተሉ። አንድ የሻይ ማንኪያ ኦሊቭ ኦይል፣ ቲማቲም ግማሽ፣ አረንጓዴ ሽንኩርት ነጭ ሽንኩርት ደግሞ አረግ
በደንብ መድቀቅ አለበት። እንደዚህ ያረገን እንጠብሳለን ማለት ነው። እንደዚህ እንጠብሳለን በማንኪያ ከዚህ እየወሰድን እንደዚህ እንጠብሳለን ማለት ነው።
እዚህ ማረር የለበትም። ሳር ልክ እንደዚህ አይነት ከለር ሲያመጣ እናወጣዋለን ማለት ነው።
since when I first brought her home, she was eating little brown pieces in the bag and was just what kind of came recommended. Just always thought dog food is dog food. Didn't really piece together dog feed food. As soon as we brought the farm stuff, her skin was better. She was more active, high quality poops. If I can invest in her health, then ከሻያችሁ ጋር መልካም ጊዜ ይሆንላችሁ። እናመሰግናለን። As reported earlier, the President's advocate said that he and only the FDA authority to lift the stay-at-home order as the governor put in place. He said his authority is total and if you are asked, he said that Ohio.